garbummaa fi Itoophiyaan Itoophiyaa waliin beektu. Ethiopia is the mother of African independence. Uummataa gangalchee qoomasaa matfii tokkosa. Lafumtuu siin bitamin uummata dhiisii jedhanii abaaran. የተለየ ሰው ነው ወታደርነት ገብቶ በተሰለፈበት ቦታ ላይ ይሄ ሰውዬ የ14 ዓመት ልጅ ነበር። ላፌ ደርግ ጎት ኬኛ ላፌ ፈርዴን ኬኛው ቱናፊና ኢያ ዳንጋ ኢትዮጵያ ራስ ዳንጋ ራያ ተሰብያ አበቱ ኢትዮጵያን ሚኒስተር ራያ ተሰብያ አብቹን ሴና ጉዳ ሆጀ ወንኒ ኩል ኦሮሙማ ኢሳ ኢታስርት ኸይብሱቴ ድሬ ሳንዳቁን ኛረት ፋሽዝሚ ናዚሚ ነመወራኔደ ፈረንጂ ወገኔ አብዲሳጋ ካሱ ባናን ብሊሱማን ኢትዮጵያ ፍንገለቹ ኢትዮጵያ አብዱኤራ ኦሮሞን ኢትዮጵያ ዳፍ ኢገራ ለፈልማን ኦሮሞቲን ኡቱባንቲ ኢትዮጵያ ነው ጁጆሊ አባ መላት አከትለሎሙስ አከትሞሙስ በእና ይሄ ከማን ማንንም ማንንም መሪ አላደረገው ነው አባባን ካኔቲ በኩማተራዬ እሲንገዲ ሙሬ እጅ አላቲ የጆብሬ አላቲ የጆብሬ ከአያ ደሞደም አኩማ ብቹሰነ መቃ ቢያፍ ዳሎታፍ መቃ ሳቲፍ ቆፋሚት አከቦዲ ኬኛ ቀብሶፍኒ አርሳታኒ ቢየኬንጨይሱ አይ ላይክ ዲስ ማን ሂ ኢዝ ሬዲ ቱ ዳይ ፎር ሂዝ ኦን ፒፕል ኛሞተን ኢትዮጵያን አለን እንጂ ማንንም ሰው ተነስቶ እቺን ሀገር መቀለድባታለሁ ቢል አይቻ ለአፍሪካ ትልቅ ምሳሌ ነው ጉራ አፍሪካ ብረት ቀብኑ ካና ጨብሱን ቀምኑ በገደለት ቀጠለ እኮ በገደለት ያብይ ሀቲ ኦሮሞ በገርጎ ተደሰሽን እንጀቹን በርባ ኦሮሞ ካለ አከት ሎልቴ ቢየ ባራርቴ ሰረጋዲ ወኛተን ያተኒቱ ወናተን ያተኒቱ ወንፍረተን ፍረተኒቱ ኤጋ ሄማዲዶ ሀማ ፈርደሳ ዴራታ ጀዳ ኦሮሞ ራያ ኢትዮጵያ መዲቲን ሂሪ ረካጁ ከኡመተ ኢትዮጵያ ዋንቴ በዲንከኝ ብሊስማ ቢየ ከናይ ጉዳ